أحمد نبيه
ለማግባት እንደው ለማግባት እንደው እንደምዬ እስከዛሁን ብዬ እዚህ ከዛ ብዬ እንሽ ልቆይ ብዬ ዱንያ ልያዝ ብዬ እዚህ አይደለም ብዬ ደዋውል ብዬ እዚህ አይደለም ብዬ ደዋውል ብዬ ተናናብዬ ወንጆልም ረት ብዬ እያልኩ እንደምዬ ወቅቱን አታባክ ነው ወቅቱ ሲሆን ነው ትዳርም የሚያምረው የዱንያም በረካ አኼሩም የሚያምረው ደስታም ይበዛ ወቅቱ ማግባት ነው ወቅቱ ማግባት ነው ወቅቱ ማግባት ነው ነብዬ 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 ምርቱ ነብዬ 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 እንደ ውህትዬ እንደ ውህቴዋ መቼም አዱንያዋ አጭር ነው ጊዜዋ ወቅቱን አታባክኒው ከወደድሽው አግቢው አመን ነብዬ መደዱ ነብዬ አረ ወዬ ወዬ አረ ወዬ ወዬ ሰው ያመሰግናል ያላህን ያላየ ትዳሩን ያላየ ደስታውን ያላየ ሀያቱን ያላየ መደዱን ያላየ እንደው አላህዬ እንደው ኢላህዬ ልለምንህ ብዬ ለለምንህ ብዬ ወፍቀው ጌትዬ ወፍቃ ጌትዬ አህመድ ነብዬ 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 አረ ወዬ ወዬ አረ ወዬ ወዬ ዳሩን ያላየ ደስታውን ያላየ ሀያቱን ያላየ መደዱን ያላየ እንደው አላህዬ እንደው ኢላህዬ እንደው ረባንዬ እንደው ረህማንዬ ልለምንህ ብዬ ልለምንህ ብዬ ወፍቀው ጌትዬ ወፍቃት ጌትዬ ቆንጆ የቆንጆ ዘር ምንም አይወጣላት በሱና ተውባ የበሳማረባት እናትና አባቷ ዱዓ አደረጉላት እናትና አባቷ ዱዓ አደረጉላት ፈሬም እንድሰጣት አህመድ ነብዬ ኢላሂ ኢላሂ ያ ኢላሂ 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 ያ ኢላሂ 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 የዋጁን ዲያፈራ ሊቃኡን ዲያበራ አምዱን ተከትዬ ለበል ቢስሚላሂ አሃራ ምርካ ሊቃ ላይ ሞደኳ ይኸው አምራታየች የጨረቃም ደምካ ሊካ ሁኖ ሱና ሀላሉ ጎዳና እያምራል እንደገና ከሆነ ሊላሄ ኢላሂ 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 የኛ ማሙሽራ አይተዳው ጭፈራ በሱና ሸብርቁ ይታያል ሲያበራ ከሃራ መርካ ሚካላይ መውደቆ ይሄው አምራታየች ከጨረቃ ደምካ የናቷ መርካት ይታያል ሲያደምካ ሂጃቧ ማይለካት አትብቃው ኢላሂ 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 ያ ኢላሂ ዳራቹ ሀበበ ይፈንድክ ሚልማ እንዳልይና ልክ እንደ ፋቲማ እንዳማረባች ዳኢማ ለያች እንደ ከድጀቱ ልሳሙ ወልዳች ትዳር ነው ወጌሻ በጠቅለያ ፋሻ እስከ መጨረሻ እስከ መጨረሻ ይባርከው ኢላሄ ኢላሂ ኢላሂ ያ ኢላሂ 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 ኢላሂ
Nadim Kau, Bahadra Namu Kau, Adam is Kidama, and Nasha Varaka, as a Yenal Zoju, so now on what I do, Badra Honam Maju, Wallahi, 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 Marta Halubitu, Kedara Kwaritu, Abra Sagajitun. Kas ke sale sufi ilahi ilahi ya ilahi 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 ba muhabba amro inde nika jambe ya masiya dilde ba nika si sebe etwan degmo khazo tengallo si shebe zambal zambal linbe እኛም በዚህ ከብ ሰርጋችሁ እንዲያምር በሉን